ولكن يقولون ان يكون هناك من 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 يكون يعني غورا عدلم ابانو عدو يعلنو سلام سلام ايش انا لبي تسويش تمال الشيمات شارلو زاري من نتلم مدو ان انتن زنا فتا ارقالو ياسوكواتشون عارف عارف فيديو تجيه لا شو مات شارلو لدي يوتيوب شانال عادي سخونا شو لايك شير سبسكرايب بمارك بيت اسموني شلالو ودك اتاي فيديو ان سويتش سي كاندو نو بن دبر دبر نايت كلب سيتي لما تنسى انتن اول كانو يبالو سيتر ونو I don't know. شي عند مولي لا سواقين تنال ما ننبل كيتا كبابينا شي ليل كروكو داين بالالو كزي كارا دي يو تو سفر ها شي اتو شكوچاو تلانتنا مانشستر يونايتد بتام باسكاكي منغر تشنفوال من يلاغو سلاس يهول اون سووش مالنو تيناك سلطانو كبدوتال ونبرو كبدوتال ميل نغر سمچالو غن اندزا ساون ميمسلي ني يبرنو يماواقر شجر يكابينو شجر ني مسلي ياستداداراو يماواقر شجر ني مسلي سلازي مانشستر يونايتد اون ينن نغر لماستكاكل من مارغ علبت بلو ياسبالو واو بتام عارف تياقي كاجنداو غا ميد عارف تياقي ني تيكن اني اندمي مسلني نجر ميفتاو تيناغا كبرنو اكالاتوش غير عند لاي بمهون بمتشاچالنا بمتواور منفس اجل اجت هايزو دفيت مسرات يالباچو مسلني ليل كوروكوداي تلانتنا ازيا كبابي چگر تفطرو نبر مسل يا يول چگرو صبو ينبرو كمنگست غانو مندنو هولم ياچانو نو ميتتقمو سيبال سما مالنو انيام لمن يقربنال بلن 2 هاي 3 نا 3 سينو تراكي زين يدال تيلان چنلاچو منامن علالو الگباني ما اندي ملتاسچو نيداچو ني مل من تياقي يالو ما اندي في بي ان نو ارا في بي ان كو بسلك ماورد يچالال كو بلاي ستور اپ ستور ليكو نو متوردو راز اندي ارين ماني ني ግራናል ብሩ ማንንም እኮ አይነገረን የሚውልሽ ማንንም ማለት ነው ሰማተ ሊል ጅራፍ እዬ ማን እዬ ወይ አይሱዙ ምናን አዘጋጃጅ ፒስ አይ ማን ፒስ ግን ለምን ተፈልጎ ባክ ፕሌይ ስቶር አስተን እንመጣለን አንዴ ቶሎ በለ ይፈጠን እሺ ጋሽ ኩቻው ከበደ አስተያየቱን በጣም ወደነዋል እና መሰግናል አ ሌሎች ብዙ ጂታዎች አሉ ለምን እዛ ጋር እርጥብ እየበላል ለምን በቃ እና መሰግናል ላልኖታ እንዴ ምንድነው የሚሉት ማይቲን ሄንግሎ ማለት ነው ይመቻችሁ ኢትዮጵያ ልጅ አረ ስለ ጉልበት ላይቭ ላይ ነን እንደፈሽ ከባር ከባር ሽንፈስ ነው ደረሰባችሁ ይገባናል የአርሰናል ደጋፊ ነኝ ማለት ነው በቃ በዚህ በጨዋታው ከሊቨርፑል ደጋፊዎች በላይ የአርሰናል ደጋፊዎች እንደ ተደስተን ያደባባይ ሚስጥር ነው እስቲ ወደ ቀጣይ ቪዲዮአችን እናልፋለን ከዚህ እየመጣሽ ነው ባክሽ ስራ ፍለጋ ተንከራተት ተንድሮም ስራ ትፈልጋለህ አባቴ ላርግበናት እንደውም የሆነ ስራ አለ ተብሏል ምን ኢትዮጵያስ እንዴ ላከችላችሁ ሀገራቶች ጋጋሪ ምን ፈልጋለን ይያሉኩ ነው ለምን እሱናት ሞክሪ ቀልደኝ የበዛበት ሀገር አረ በስማ በጣም ጎበዝ ናችሁ ማለት ነው ወቅታዊ ቀልድ ማለት ይሄ ነው ወቅታዊ ማለት ነው አጀንዶን ተመርኩ ለምቀልደው ቀልድ ማለት ነው አመልሰናል ወደ አድማጮቻችን ማዘር ፋዘርስ ዊ አር ባክ ዋካንዳ ፎርኤቨር ቡም ሻካላ ከብለን እንግዲህ የሬዲዮ ቻናላችን ጀምረናል የሃቢቢ የሳይ ፕሮግራማችን ላቭ ኢዝ ብላይንድ ይስተኛል ትርጉም ፍቅር ያሸንፋል ማለት ነው እየደወላችሁ የምትድሶ ካለ ፍቅራችሁ በነጻነት መግለጽ ትችላላችሁ ሹገር ዳዲ ተበላ አድማጭ አለን አድማጭ አስገባ አስገባ ሄሎ ተናስተልኝ ሄሎ ሄሎ ማዘር ነኝ ልጄ ማዘር ነኝ ማዘርዬ ማዘርዬ ሰላም ነው ማዘር ከየት ነው ማዘር ከኬኤፍሲ ከኬኤፍሲ ማዘር ከኬኤፍሲ ምን ማለት ነው ኮዬ ፈጭ ኮንዶሚኒየም ማዘርዬ የፍቅር መልእክት አለዎት ይኸውልህ አቶ አበራ እንደምትልልኝ ጫበል ቀመሶ በልልኝ ማዘር ይሄ የሬዲዮ ፕሮግራም ነው እድር ማህበር እቁብ አይደለም ማዘርዬ ሰሙኝ እትዬ አበራሽንም 11 ሰዓት ላይ ወፍጮ ቤት ፕሌይስቴሽን እንጫወታለን በልልኝ ማዘር እየነገርኩት ነው እናቶትን አስቀይሞታል ማዘር እኔ ምን ላርግበና እኔ ምን ላርግ እየሳቸው ኮላቸው ሄሎ ማዘር አይሰማም ማዘር እባክዎትን ስልኩ ልዘጋው ነው በነገራችን ላይ ቪ ነኝ ልጄ ቪ ነኝ እስካሁን ቪ ነኝ ቪ ነኝ አልገባኝ ምንድነው ቪ ቫምፓየር ቫምፓየር ነው ወይስ የገርግስ ደጋፊ ቸባይ ሞላም ወጋባ ሚለው ሙዚቃ ለኪው ወጋብዙልኝ ፍቅረኛዬ ነው ማዘር
سيركل زغون مازر سيركل زغون انت يا مازر مازر اسقي موتالو اي لدي اندسو كان يبال ماشي بتام بلغنا نو لمانيوم يسافر لجنين شي يسافر لجنين بوشراني بوشرا انكا بوشرا بوشرا انت بوشرا اكسودوس بتام نو ميمشي مالن نو بتام بميبال ريا እቺ ቀጣይ ቪዲዮአችን እና ያንደን ፈታ ያያላችሁ እንደሆነ እርግጠኛ ነኝ። ያ በደ ነው አቺ ሮቤርቶ አዴ አቺማ ምርጠልሽ እንዴ ነሽ ፈናሽ አሎልሽ አማን ነው ፒስ ነው አሎልሽ አባ አኔ ምርሽ ምን እሺ ወጣ በ97 ሚሊዮን ፊልም እትሻል ምን እሸት አሽሙርጭዌ አረ ብራዘር ተይ 7 ተማም ዩናይትድ አኔ እኮ ከፊልሙ ይኮ ነው ዩናይትድ በዛሬ ቀን 97 ኬት መጣል ወንድ ኮንክ ፍለፊት አታወራ አሽሙር ምና አረ ብራዘር አይደለም ተራጊ አሽ ተራጊ ምና ቡና አጠጡ ምና እንደና ጀምሪ እ ፍለፊት ወንድ ኮንሽ አታወራኝ 7 ተማም በ97 አረ አይደለም ብራዘር ፍቻ ምንድነው አያይ ወተም መጠጣቱ እናንተ እኮ ናችሁ የምታውቁት አ ይሁን አጠጣጡም ቢያንስ አሳዩኝ አርሲ ደጋፊዎች እሺ አባ ቻላርጉት እንግዲህ ላል አባቴ ጨዋታው ቀጥሏል በተለይ ማለት ነው ጨዋታው በተለይ ትናንትና ማለት ነው በጣም ፈክቷል ለኛ ራሱ ማለት ነው የሆነ ትምሮ ቤት አለ ሌላ ጨዋታ ማለት ነው ሌላ ጉር ነው ያመጣው ይሄ ሰባን ለባዶ መሸነፋቸው ሰላም ነው አባት ሰላም እዚህ አካባቢ አዋቂ ቤት አቃለህ እንዴ ምን ጠንቋይ ቤት ማለት ነው አዎ እዚህ ጋር አዲስ ተከፍቷል አንድ 12ኛ ክፍል ተማሪ ከፍቷል እዚህ ጋር እጂ እዚህ ጋር ጥፍስቴ ነው አዲስ ነው በዚህ ጋር ነው አዎ እዚህ ጋር ጥፍስቴ እሺ አመሰግናለሁ ችግር የለም መዘጋጀት አያስፈልግም ወንድ ልጅ ትገላግያለሽ አሁን እኔ አትሚተን ምንም ነገር አላዘጋጀው ምንም ነገር አላዘጋጀው ትንሽ ይታገሱኝ ትገላግያለሽ አልኩሽ ትገላግያለሽ እሺ እንግዲህ ካሉ እንግዲህ እሺ በቃ እርሶ እንዳሉ ጠብቅ አሃ የኛ ጌታ ሄሎ ምን እንዴ ለምን አረ ቆይ መፍትሄ እኮ ነበርኝ ቆይ አረ አትስገውኝ ጌታዬ ባሬ ከቤት ጥሎኝ ወጣ ባለመውለዴ ምክንያት ይኸው ትቶኝ ሄደ ወደ የሚሄድበት ሄደ ይኸው በቃ አንቺ አትወልጂም ሰው አትሆኝም ብሎ ትቶኝ ሄደ እኮ የእኛ ጌታ ይኸው በአስር ደቂቃ ውስጥ ወንድ ልጅ ተገላገልሽ ባሬ ነው ተገላገልሽ አሉኝ መገላገል መለያየትም እንደሆነ ማወቅ ነበረ መለያየት ማለት በቃ ከዚህ በኋላ ተለያየ ተፈጠር ማለት ነው ድራሹ ደዛው አይኖርም እንዳፈነክች አሬ እናንተስ ከፋ ማለት ነው በጣም ትለያያላችሁ ጠንቋይ ቤት ጠንቋይ ለራሱ ያቀም ነው የሚባለው ብራዘር ለራሱ የማያቆን ሰው ጋር ነው አምላክ ነው ምን ሌላ ታሪክ ነው ሌላ ታሪክ ማለት ነው ማሬ በቃ ይሄ ስለጣላ መልክልሽን ቴክስቶች አልደለተም ብለሽ ቀረሽ አይደለም አረ ደለተው አላ ወንድ ነሻ እንዴ እሺ በቃ ደለተው በሬ ሳይ ላይ ተለማምደሽዋ አትደለችው እንዴ አረሽ በቃ ደለተው አላ አባቴ አሩለደኝማ እሺ በቃ ደለተው ወንድነት ይልማ እንደናቸው አይቀርም እሺ እሺ እንደደለተው እስኪ ያልደለተው ወንድ ነሻ ወንድ እንዴ ከፈታ ከፈለክ ደለተው ከፈለክ አደለተው እንዴ እንዴው ከዚህ በኋላ ሰርካል ፈልግም እኔ አይልቤ አለምናለና አልቤ አለምናለና አለምናላት አለምናለምናላት ተከስተ ተመርመር ብራዘራ ተመርመር ማለት ነው በጣም መመርመር ነው ያለብህ አረ ሌላ ታሪኩስ ገብቷል ማለት ነው መሸከም የማይችላትን ሴት እንኳን ነው ሰው ለማግባት እየሞከረ ያለው ማለት ነው የዛሬ ቪዲዮአችን ይሄንን ይመስላል በቀጣይ ቪዲዮስ እንገናኝ ድረስ ሰላማችሁ ይብዛ